ሰላም ጤና ይስጥልን የተወደዳችሁ እና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዲስ ስፖርት የመረጃዎችን እናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን በርከት ያሉ ሐሳቦችን ወደናንተ የምናደርስ ይሆናል። በተለይም ትላንትና በአውሮፓ ታላላቅ ሊጎች የተደረጉ ጨዋታዎች አሉ። በጥዋቱ የስፖርት የመረጃ ሰዓታችን ላይ ያልዳሰስናቸውን ስፖርታዊ መረጃዎች በስፋት አካተንላችኋል። ከዛ በተጨማሪ ዛሬም የሚደረጉ ጨዋታዎች አሉ፣ እነሱንም እንጠቅስላችኋለን። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃዎች እየወጡ ይገኛሉ። በተለይም ኮከብ የሚባሉ ተጫዋቾች አቡበከር ናስር፣ ጌታነ ከበደ እንዲሁም ደግሞ ሽመልስ በቀለን የተመለከቱ መረጃዎችም እየወጡ ይገኛሉ። ስለነሱም እንነግራችኋለን። ሌሎች ስፖርታዊ መረጃዎችንም በስፋት አካተናል። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በዚህ ሳምንት ከተመለከታችኋቸውና ከወደዳችኋቸው ተጫዋቾች መካከል በተወዳጁ የእንግሊዝ ፕሪሚየር ሊግ ሊሆን ይችላል፣ እንዲሁም በሌሎች ሊጎችም ሊሆን ይችላሉ። አይታችሁ እንግዲህ በሳምንቱ ምርጥ ተጫዋች ነው የምትሉትን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ። እኛ በቀጥታ ወደ ዛሬ ፕሮግራማችን አለፍን። ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው። አራት የዋሊያዎቹ ተጫዋቾች ብሔራዊ ቡድኑን እንዳልተቀላቀሉ ነው የተሰማው። ለዓለም ዋንጫ ማጣሪያ ትላንትና ዝግጅታቸውን የጀመሩት ዋሊያዎቹ በዝግጅታቸው አራት ተጫዋቾች አልተገኙም። አሰልጣኝ ገብረመድህን ኃይሌ በዋና አሰልጣኝነት የሾመው የኢትዮጵያ ብሔራዊ ቡድን በቀጣይ ህዳር ወር መጀመሪያ ላይ ከሴራሊዮንና ቡርኪና ፋሶ ጋር በሞሮኮ ሀገር በሚያደርገው የዓለም ዋንጫ የማጣሪያ ጨዋታዎች በቅርቡ ለ30 ተጫዋቾችም ጥሪ በማድረግ በአዳማ አበበ ቢቂላ ስቴዲየም የመጀመሪያ ዝግጅቱን ጀምሯል። 26 ተጫዋቾችም ልምምዳቸው ላይ የተገኙ ሲሆን አራት ተጫዋቾች በዝግጅቱ ላይ እንዳልተሳተፉ ተረጋግጧል። እነርሱም ጌታነ ከበደ፣ ሽመልስ በቀለ፣ ጋቶች ፓኖም እና ጉዳት ላይ የቆየው አቡበከር ናስር መሆናቸውን የተረጋገጠው ከብሔራዊ ቡድኑ ጋር ዝግጅት ያልገቡበትም ተጫዋቾች ምክንያት ምን እንደሆነ ለማወቅ ያደረግነው ጥረት መረጃዎች እንግዲህ እየወጡ አይደለም። ነገር ግን በጌታነ ከበደና በኢትዮጵያ ብሔራዊ ቡድን ጉዳይ ላይ አዳዲስ መረጃዎች እየወጡ ነው። አጥቂው ጌታነ ከበደን አስመልክቶ አዲስ መረጃ ተሰምቷል። በዓለም ዋንጫ ማጣሪያ ኢትዮጵያ ላለባት ሁለት ጨዋታዎች አሰልጣኝ ገብረመድህን ኃይሌም ለ30 ተጫዋቾች ጥሪ ማድረጋቸውንና እንዲሁም በአዳማ ከተማ ደግሞ ዝግጅት መጀመራቸውን ነግረናቸዋል። እንደ አጋራነው መረጃ ከሆነ ደግሞ ሽመልስ በቀለ፣ ጋቶች ፓኖም፣ አቡበከር ናስርና ጌታነ ከበደም እንዲሁ በብሔራዊ ቡድን ውስጥ እንግዲህ በልምምድ ላይ እንዳልተገኙም ገልጸናል። የተገኙት መረጃዎች እንደሚያሳዩት ከሆነ የአጥቂው ጌታነ ከበደ ከብሔራዊ ቡድን ስብስብ ውጪ መሆኑ ተሰምቷል። ጌታነ ከበደ ብሔራዊ ቡድኑ ባረፈበት ካኖፒ ሆቴል ውስጥም በአካል በመገኘት ከዋሊያዎቹ አለቃ ገብረመድህን ኃይሌ ጋር ሰፊ ውይይትን ካደረገ በኋላ አስቀድሞ ራሱን ከብሔራዊ ቡድኑ በማግለሉ ለጨዋታው ዝግጁ አለመሆኑን ተከትሎ ከብሔራዊ ቡድኑ ጋር አብሮ እንደማይቀጥል አሳውቋል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ተደርገዋል። የአውሮፓ ታላላቅ ሊጎች ዳሰሳዎችን እንመልከት። በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና በ11ኛ ሳምንት ሁለት ጨዋታዎች ነው የተደረጉት። ኖቲንግሃም ፎረስት ከአስተን ቪላና ሉተን ታውን ከሊቨርፑል ጋር ነበር ጨዋታቸውን ያደረጉት። ኖቲንግሃም ፎረስት የኡናይ ኤምሪውን አስተን ቪላን 2-0 በሆነ ውጤት ማሸነፍ ችሏል። ሉተን ታውን በአንጻሩ ደግሞ በሜዳው ሊቨርፑልን አስተናግዶ 1-1 በሆነ አቻ ውጤት ነው ጨዋታውን ያጠናቀቀው። ለሊቨርፑል ሉዊስ ዲያዝ ነው ጎሉን ማስቆጠር የቻለው። ለሉተን ታውን ደግሞ ታሂቲ ቾንግ ነው ጎሉን ያስቆጠረው። ሊቨርፑሎች እንግዲህ ትናንትና ደረጃቸውን ከፍ ማድረግ የሚችሉበትን ውጤት ነው ሳይጠቀሙ የቀሩት። የተወዳጁ የእንግሊዝ ፕሪምየር ሊግ 11ኛ ሳምንቱ ላይ ይገኛል። በ11 ሳምንት ጉዞዎችም 11 ጨዋታዎችን ያደረገው ማንቸስተር ሲቲ 27 ነጥቦችን ይዞ በአንደኝነት ተቀምጦ ሊጉን እየመራው ይገኛል። ቶተንሃም ቀሪ ጨዋታ አለው። ዛሬ ነው ጨዋታውን የሚያደርገው ከቸልሲ ጋር። 10 ጨዋታዎችን አድርጓል። አንድ ጨዋታ ዝቅ ብሎ በ26 ነጥብ ከማንቸስተር ሲቲ በአንድ ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ተቀምጧል። ዛሬ ማሸነፍ የሚችል ከሆነ ነጥቡን 29 በማድረስ አንደኛ ደረጃ ላይ መቀመጥ ይችላል። ሊቨርፑል በአንጻሩ 11 ጨዋታዎችን አድርጎ 24 ነጥቦችን ሰብስቦ ከአርሰናል በጎብ ክፍያ በልጦ ሶስተኛ ደረጃ ላይ ተቀምጧል። አርሰናል በተመሳሳይ 11 ጨዋታ በተመሳሳይ 24 ነጥብ አራተኛ ደረጃ ላይ ነው የሚገኘው። አስተን ቪላ 11 ጨዋታዎችን አድርጎ የኡናይ ኤምሪ ቡድን 22 ነጥቦችን ይዞ አምስተኛ ደረጃ ላይ ተቀምጧል። ምናልባት ትላንትና ማሸነፍ የሚችል በሆን ኖሮ አስተን ቪላ ኖቲንግሃም ፎረስትን ሶስተኛ ደረጃ ላይ መቀመጥ የሚችልበትን ውጤት ነበር ማስመዝገብ የሚችለው። ነገር ግን ትላንትና መሸነፉን ተከትሎ
አምስተኛ ደረጃ ላይ ለመቀመጥ ተገደዋል። ኒውካስል ዩናይትድ 20 ነጥቦችን ይዞ ስድስተኛ ደረጃ ላይ ነው የሚገኘው። ማንቸስተር ዩናይትድ በ18 ነጥቦች ስምንተኛ ደረጃ ላይ ተቀምጧል። ቸልሲ ደግሞ አንድ ቀሪ ጨዋታ አለው። ዛሬ ከቶትናም ሆትስፐርስ ጋር ጨዋታውን ያደርጋል። በ10 ጨዋታዎች 12 ነጥቦችን ሰብስቦ 13ኛ ደረጃ ላይ ተቀምጧል። የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ግርጌ ላይ የሚገኙት ቡድኖች በርነማውስ፣ በርንሌ እና ሸፊልድ ዩናይትድ ናቸው። 6 4 እና 4 ነጥቦችን ይዘው ነው ከ18ኛ እስከ 20ኛ ያለውን ደረጃ መያዝ የቻሉት። የከፍተኛ ግብ አስቆጣሪነቱን የማንቸስተር ሲቲው ኤርሊንግ ብራውታላንድ በ11 ግቦች እየመራው ይገኛል። የሊቨርፑሉ መሐመድ ሳላህ እንዲሁም የቶትንሃሙ ሰን ሂዩንግሜን በተመሳሳይ 8 ግቦች ይከተሉታል። ካሎም ዊልሰን ከኒውካስል እንዲሁም ጃሮድ ቦን ከዌስትሃም ዩናይትድ በተመሳሳይ 7 ጎሎችን በማስቆጠር ተከታትለው ተቀምጠዋል። የአሲስቱን ዝርዝር ደግሞ ፔድሮ ኔቶ የወልቭሱ ተጫዋች 7 አሲስቶችን በማድረግ አንደኛ ደረጃ ላይ ተቀምጧል። የኒውካስል ዩናይትዱ ኬራን ትሪፒየር 6 አሲስት በማድረግ ሁለተኛ ነው። የቶትንሃሙ ጄምስ ማዲሰን 5 አሲስቶች አሉት። ጀረሚ ዶኩም በተመሳሳይ 5 አሲስቶች አሉት። ከትናንትና በስቲያ በተደረገው አንድ ጨዋታ ላይ ብቻ 4 አሲስቶችን ማስመዝገብ የሚታወስ ነው። ኦሌ ዋትኪንስም ከአስተን ቪላ በተመሳሳይ 5 አሲስቶችን በማድረግ ተከታትለው ከፍ ብለው እንግዲህ የተቀመጡ ተጫዋቾች ናቸው። ወደ ሌሎች ሊጎች ስናመራ ደግሞ በስፓኒሽ ላሊጋ ትላንትና እንግዲህ የተደረጉ ጨዋታዎች አሉ። በተለይም ደግሞ ሪያል ማድሪድ በትላንትና ሁለት ጨዋታውን አድርጎ ነጥብ ጥሏል። በስፓኒሽ ላሊጋ የ2023/24 የውድድር ዓመት የ12ኛ ሳምንት መርሃ ግብር ሪያል ማድሪድ ከራዮ ቫይካኖ ጋር ያደረገውን ጨዋታ 0-0 በሆናቸው ውጤት ነው ማጠናቀቅ የቻለው። ሪያል ማድሪድ አቻ መውጣቱን ተከትሎ ከዢሮና የሊጉን መሪነት መረከብ ሳይችልም ቀርቷል። ሪያል ማድሪድ 29 ነጥቦችን ነው መያዝ የቻለው። ራዮ ቫይካኖ ደግሞ 18 ነጥቦች አሉት። ቀጣይ ጨዋታቸው የሚደረጉት ደግሞ ሪያል ማድሪድ ከቫሌንሲያ እንዲሁም ራዮ ቫይካኖ ከዢሮና ጋር ነው ጨዋታቸውን የሚያደርጉት። ትላንትና ሌሎች የተደረጉም የስፓኒሽ ላሊጋ መርሃ ግብሮች አሉ። ዲፖርቲቮ አላቬስ አልሜሪያን፣ ቫሌንሲያ ደግሞ ግራናዳን በተመሳሳይ 1-0 በሆነ ውጤት ማሸነፍ ችለዋል። አትሌቲክ ቤልባው ቪያሪያልን 3-2 በሆነ ውጤት ያሸነፈበት የትላንትና መርሃ ግብር ነው። የደረጃ ሰንጠረዡን ዢሮና 12 ጨዋታዎችን አድርጎ 31 ነጥቦችን በመሰብሰብ አንደኛ ሆኖ እየመራው ይገኛል። ተመሳሳይ ጨዋታ ያደረገው ሪያል ማድሪድ በሁለት ነጥቦች ዝቅ ብለው 29 ነጥቦችን ሰብስቦ ሁለተኛ ነው። ባርሴሎናም በተመሳሳይ በሁለት ነጥቦች ከሪያል ማድሪድ ዝቅ ብለው በ27 ነጥብ ሶስተኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ በዚህ ሳምንት ሽንፈት ያስተናገደው ሌላኛው ቡድን ነው። 25 ነጥቦችን ይዟል። ነገር ግን አንድ ቀሪ ጨዋታ ይቀረዋል። እሱንም ማሸነፍ የሚችል ከሆነ ደረጃውን ከፍ ማድረግ ይችላል። 25 ነጥቦችን ይዞ አራተኛ ደረጃ ላይ ነው የተቀመጠው። የደረጃ ሰንጠረዡን ግርጌ ስንመለከት ደግሞ ሴልታ ቪጎ በ7 ነጥቦች 18ኛ፣ ግራናዳ ደግሞ በ6 ነጥቦች 19ኛ፣ እንዲሁም አልሜሪያ በ3 ነጥቦች የመጨረሻው ደረጃ ላይ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የሪያል ማድሪዱ ጁድ ቤሊንግሃም በ10 ግቦች እየመራው ይገኛል። የአትሌቲኮ ማድሪዶቹ አልቫሮ ሞራታ እንዲሁም ደግሞ አንቷን ግሪዝማን በተመሳሳይ 7 ግቦች አሉት። ሌላኛው ደግሞ የቪያሪያሉ ጄራርድ ሞሬኖም በተመሳሳይ 7 ግቦችን ያስቆጠረ ተጫዋች ነው። እንግዲህ የከፍተኛ ግብ አስቆጣሪነቱን እየመሩት ይገኛሉ። ዲየጎ ሪኮ 5 አሲስቶችን በማድረግ ከሳውል ኔጉዝ የአትሌቲኮ ማድሪድ ተጫዋች ጋር በተመሳሳይ 5 አሲስቶችን በማድረግ የአሲስቱን ዝርዝር እየመሩት ነው። አሌክስ ጋርሲያ፣ አሌክስ ቦዌና ደግሞ እንዲሁ 4-4 አሲስት እያደረጉ ተጫዋቾች ናቸው። በጀርመን ቡንደስሊጋም ትላንትና መርሃ ግብሮች ቀጥለው ተደርገዋል። ቮልስበርግ ከቨርደር ብሬመን ጋር ያደረጉትን ጨዋታ 2-2 በሆነ አቻ ውጤት አጠናቀዋል። ሄዲኒሃም እና ስቱትጋርት ደግሞ ያደረጉትን ጨዋታ ሄዲኒሃም 2-0 በሆነ ውጤት ነው ማሸነፍ የቻለው። የጀርመን ቡንደስሊጋን የዣቪ አሎንዞ ቡድን ባየር ሌቨርኩሰን 10 ጨዋታዎችን አድርጎ 28 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጧል። ማግኘት ከነበረበት 30 ነጥብ 2 ነጥቦችን ብቻ ነው የጣለው፣ በአንደኛ ደረጃነት ተቀምጧል። ባየር ሚኒክ በ10 ጨዋታ 26 ነጥቦች አሉት። ስቱትጋርት 21 ነጥቦችን ሰብስበው 3ኛ ነው። ቦሩሲያ ዶርትሙንድ ደግሞ በተመሳሳይ 21 ነጥቦችን ሰብስበው 4ኛ ደረጃ ነው መቀመጥ የቻለው። አረቤ ላብዚሽ በ10 ጨዋታዎች ባገኛቸው 20 ነጥቦች ደረጃውን 5ኛ ደረጃ ላይ ማስቀመጥ ችሏል። ኡኒየን በርሊን በ6 ሜንዝ በ6 ኮሎኝ ደግሞ በ5 ከ16 እስከ 18 እስከ መጨረሻ እንግዲህ ያሉት ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን ደግሞ የባየር ሚኒኩ ሃሪ ኬን
በ15 ግቦች እየመራው ይገኛል። ሰርኪዮ ጉራይሲ ከስቱትጋርት 14 ግቦች አሉት። ጆናስ ዊንድ ከቮልስበርግ 8 ግቦችን ያስቆጠረ ተጫዋች ነው። በተመሳሳይ ሌሮይ ሳኔ ከባየር ሚኒክ 8 ግቦችን ያስቆጠረ ተጫዋች ነው። ዣቪ ሲሜንስ ከአርቢ ላይፕዚግ 6 አሲስቶችን በማድረግ አንደኛ ሆኖ ተቀምጧል። ክሪስቲያን ፉርክ ደግሞ እንዲሁ 5 አሲስቶችን አድርጓል። ሃሪ ኬንም በተመሳሳይ 5 አሲስቶችን አድርጓል። ጀረሚ ፍሪምፖንግም 5 አሲስቶችን ያደረጉ ተጫዋቾች ናቸው። የአሲስቱነትንም ደረጃ ከላይ ሆነው የመሩት የሚገኙ ቡድኖች ናቸው። በጣሊያን ሴሪኤም ትላንትና በርከት ያሉ መርሃ ግብሮች ተደርገዋል። ቬሮና ከሞንዛ ጋር ያደረገውን ጨዋታ ሞንዛ 3-1 በሆነ ውጤት አሸንፏል። ካግሊያሪ ጄንዋን 2-1 በሆነ ውጤት ሲያሸንፍ፣ ዩቬንቱስ ፊዮረንቲናን 1-0 በሆነ ውጤት ነው ትላንትና ማሸነፍ የቻለው። ሮማ ትላንትና ወሳኝ ድል ነው ማስመዝገብ የቻለው። በጣሊያን ሴሪኤ የ11ኛ ሳምንት መርሃ ግብር ሮማ ከሊቼ ጋር ያደረገውን ጨዋታ በተጨማሪ ሰዓት በተቆጠሩት ግቦች 2-1 በሆነ ውጤት ማሸነፍ ችሏል። የሮማን የማሸነፊያ ግቦች ሮሜሎ ሉካኩና አዝሞን ከመረብ ጋር ማሳረፍ ሲችሉ፣ ለሊቼ ደግሞ አልሞቪዝ ነው ማስቆጠር የቻለው። ሮማ ማሸነፉን ተከትሎ በሊጉ የደረጃ ሰንጠረዥ 17 ነጥቦችን በመሰብሰብ 8ኛ ደረጃ ላይ ተቀምጠዋል። ቤልጅማዊ አጥቂ ሮሜሎ ሉካኩ በውድድር ዓመቱ 6ኛ የሊግ ግቡን ነው ትናንትና ማስቆጠር የቻለው። ትናንትና እንግዲህ እስከ 90 ምናምነኛው ደቂቃ ድረስ ሮማዎች እንግዲህ እየተመሩ ነበር። በተለይም ደግሞ አጥቂው ሮሜሎ ሉካኩ በጨዋታው መጀመሪያ አካባቢ የፍጹም ቅጣት ምትናብክ ነው ነበር። ከዛ በኋላ ግን በአለቀ ሰዓት ባስቆጠረው ጎል ቡድኑን አሸናፊ ያደረገበትን ውጤት ነው ትላንትና እንዲያስመዘግበው ያደረጋቸው። ኢንተር ሚላን 11 ሳምንታትን በተጓዘው የጣሊያን ሴሪኤም 28 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጦ እየመራው ይገኛል። ዩቬንቱስ በ26 ነጥቦች ሁለተኛ ነው። ኤሲ ሚላን 22 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። የአምና የስኩዴቶ አሸናፊ ናፖሊ 21 ነጥቦችን ሰብስቦ ነው አራተኛ ደረጃ የተቀመጠው። አታላንታ በተመሳሳይ 19 ነጥቦችን ይዞ አምስተኛ ደረጃ ተቀምጧል። የጆዜ ሞሪኒዮ ቡድን 17 ነጥቦችን ይዞ ሰባተኛ ደረጃ ላይ ነው መቀመጥ የቻለው። የሊጉን የደረጃ ሰንጠረዥ መጨረሻ ላይ የተገኙት ቡድኖች ደግሞ ቬሮና በ8 ኢምፖሊ በ7 እንዲሁም ሳለረንቲና ደግሞ በ4 የመጨረሻዎቹ ደረጃዎች ላይ የተገኙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የኢንተር ሚላኑ ላውታሮ ማርቲኔዝ 12 ጎሎችን በማስቆጠር አንደኛ ነው። ኦሊቪየ ዥሩ 6፣ ሮሜሎ ሉካኩ በተመሳሳይ 6፣ እንዲሁ ቪክተር ኦስሜንም በተመሳሳይ 6 ጎሎችን በማስቆጠር ሁለተኛ ደረጃ ላይ ሆነው እየተከታተሉ ይገኛሉ። የከፍተኛ አሲስትነቱን ማርከስ ቱራም 5 በማድረግ አንደኛ ነው። ከዛው ከኢንተር ሚላን ፍሬድሪኮ ዲማርኮ ደግሞ 4 አለው። ፊሊፔ አንደርሰን ከላትሲዮ እንዲሁም ጄሬሚ ቶጂያን ደግሞ ከሳሶሎ 4-4 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። በፍሬንች ሊጓንን እንመልከት። ትናንትና በፍሬንች ሊጓን የተደረጉ መርሃ ግብሮች አሉ። በሊዮን እንግዲህ በሜዳው ሜትዝን አስተናግዶ 1-1 በሆነ ውጤት ነው ጨዋታውን ያጠናቀቀው። ናንተስ ሬምስን 1-0 በሆነ ውጤት አሸንፏል። ስትራስቡርግ እና ክሌሞንት ያደረጉት ጨዋታ 0-0 ነው የተጠናቀቀው። ሊ ሃርቬ ቱሉዝን 2-1 አሸንፏል። ሞናኮ ብረስትን፣ ኒስ ደግሞ ሬንስን በተመሳሳይ 2-0 በሆነ ውጤት ያሸነፉበት የትላንትና የፍሬንች ሊጓን መርሃ ግብሮች ናቸው። የደረጃ ሰንጠረዡን ስንመለከት ደግሞ ኒስ 11 ጨዋታዎችን አድርጎ 25 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጧል። የፓሪስ ሳን ዠርሜን ደግሞ በተመሳሳይ 11 ጨዋታዎችን አድርገው በአንድ ነጥብ ዝቅ ብሎ በ24 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ሞናኮ 23 ነጥቦች ያለው ትሬምስ በተመሳሳይ 20 ነጥቦችን ይዘው እስከ አራት ያለውን ስፍራ መቀመጥ ችለዋል። ሊል 19 ነጥቦችን ይዘው እንግዲህ አምስተኛ ደረጃ ነው የሚገኘው። ኦሎምፒክ ደ ማርሴ 13 ነጥቦችን ይዞ ዘጠነኛ ደረጃ ላይ ተቀምጧል። የደረጃ ሰንጠረዡ መጨረሻ ላይ ደግሞ ሜትስ በ10 ነጥቦች፣ ክሌሞንት ፉት በ6 ነጥቦች እንዲሁም ደግሞ ያልተጠበቀው ኦሎምፒክ ሊዮን 4 ነጥቦችን ይዞ የደረጃ ሰንጠረዡ መጨረሻ ላይ ነው መቀመጥ የቻለው። ከፍተኛ ግብ አስቆጣሪነቱን የፓሪስ ሳን ዠርሜኑ ኬሊያን ምባፔ በ10 ግቦች እየመራው ይገኛል። አኩራ ዳምስ 7 ግቦች ያሉት፣ አሌክዛንደር ግሎቪን ከሞናኮ 5 ግቦችን ያስቆጠረ ተጫዋች ነው። ሙስታፋ ሙሐመድ ደግሞ ከናንተስ በተመሳሳይ 5 ግቦችን አስቆጥሯል። ዌሳም ቢን ያደር ከሞናኮም በተመሳሳይ 5 ግቦችን አስቆጥረው ሶስተኛ ደረጃ ላይ ሆነው እየተከታተሉት ነው። የፓሪስ ሳን ዠርሜኑ አችራፍ ሐኪሚ 4 አሲስቶችን በማድረግ እየመራው ይገኛል የአሲስትነቱን ቦታ። የሳዑዲ ሊግ ጨዋታዎችም ቀጥለው እየተደረጉ ነው የሚገኙት። 12 ሳምንታት ተጉዘዋል። ትላንትና በተለይም አልአህሊ ሳዑዲ ከአልሪያድ ጋር ያደረጉት ጨዋታ ትላንትና በጉጉት ሲጠበቅ ነበር። አልአህሊ ትላንትና ይህንን ጨዋታ 3-0 በሆነ ውጤት ነው ማሸነፍ የቻለው። ሪያድ ማህሬስ ትላንትና ጎል አስቆጥሯል። እንዲሁም ጋብሪ ቬጋም ሌላኛው ጎል ያስቆጠረ ተጫዋች ነው ለአልአህሊ ሳዑዲ
ትላንትና እንግዲህ 3-0 በሆነ ውጤት ነው ማሸነፍ የቻሉት። የደረጃ ሰንጠረዡን ስንመለከት አልሂላል አንደኛ ነው፣ 12 ጨዋታዎችን አድርጎ 32 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጧል። አልናስር 12 ጨዋታዎችን አድርጎ 28 ነጥቦችን ይዞ ሁለተኛ ደረጃ ላይ ነው የተቀመጠው። አልታውን 25 ነጥቦችን ይዞ ሶስተኛ ነው። አልአህሊ 25 ነጥቦችን ይዞ በተመሳሳይ አራተኛ ደረጃ ላይ ተቀምጧል። አልፈታህ፣ አልኢቲሃድ እና አልኢቲፋቅ ደግሞ እስከ ሰባተኛ ደረጃ ያለውን ነው መያዝ የቻሉት። የከፍተኛ ግብ አስቆጣሪነቱን የአልናስሩ ክሪስቲያኖ ሮናልዶ 12 ጎሎችን በማስቆጠር እየመሩ ይገኛል። የአልሂላሉ አሌክዛንደር ሚትሮቪች 9፣ የአልናስሩ አንደርሰን ታሊስካ 8 ግቦች አሉት። እንዲሁም ደግሞ ሙራድ ባትና ደግሞ 7 ጎሎችን አስቆጥሯል። ሙሳ ደምበሌ በተመሳሳይ 7 ግቦችን ያስቆጠረ ተጫዋች ነው። የአልሂላሉ ሳሊም አልዳውስሪ ደግሞ በተመሳሳይ 7 ጎሎችን በማስቆጠር ነው የከፍተኛ ግብ አስቆጣሪነቱን እየመሩ የሚገኙት። ከፍተኛ አሲስት አድራጊነቱን የአልናስሩ ክሪስቲያኖ ሮናልዶ 7 አሲስቶችን በማድረግ አንደኛ ነው። ሙሐመድ ባትና 6 አሲስቶች ያሉት፣ ሪያድ ማህሬዝም በተመሳሳይ 6 አሲስቶችን ማድረግ ችሏል። አብዱራህማን ጋሬብ ከአልናስር 5 አሲስቶችን ያደረገ ሌላኛው ተጫዋች ነው። የአውሮፓ ታላላቅ ሊጎች ዛሬም በሚደረጉ ጨዋታዎች ቀጥሎ ይደረጋሉ። ምሽት 5 ሰዓት ላይ በተወዳጁ የእንግሊዝ ፕሪምየር ሊግ ቶትንሃም በሜዳው ዋይት ሃርት ላይን ቸልሲን የሚያስተናግድበት ጨዋታ ይደረጋል። ይህ ጨዋታ በጉጉት የሚጠበቅ ነው። አንደኛው ቡድን ደረጃውን ለማሻሻል በተለይም ቸልሲዎች ወደ ውጤቱ ለመመለስ የሚያደርጉት ጨዋታ ነው። ቶትንሃም በአንጻሩ ደግሞ የተነጠቀውን የሊጉን የበላይነትም ደግሞ ወደ ሊጉ አናት የሚመለስበት ጨዋታ ነው። ይህ ጨዋታ ምሽት 5 ሰዓት ላይ ነው የሚደረገው። በስፓኒሽ ላሊጋ ሄታፌ ከካዲዝ ጋር በተመሳሳይ ምሽት 5 ሰዓት ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ፍሮንሲኖኔ ከኢምፖሊ፣ ቶሪኖ ደግሞ ከሳሶሎ ጋር ጨዋታቸውን የሚያደርግ ይሆናል። አጠር አጠር ያሉ ስፖርታዊ መረጃዎችን እናገራችሁ። አርሰናሎች የ26 ዓመቱን ተጫዋች በክለቡ የሚያቆየውን አዲስና የተሻሻለ ኮንትራት ለማስፈረም ዝግጁ ናቸው። እንግሊዛዊውን ተከላካይ ባይን ዋይትም ከፍተኛ የደሞዝ ጭማሪ ለማድረግም መዘጋጀታቸውን የተነገረው ሊቨርፑልና ዌስትሃም ሁለቱም የናፖሊዮን ፖላንዳዊ አማካይ ፒዮቶር ዜሌንስኪን ለማስፈረም ፍላጎት አላቸው። ሉተን ታውን አሁንም የ19 ዓመቱን ኢኳዶራዊ አማካይ ኦስካር ዛምብሮኖን ለማስፈረም ተስፋ አድርገው እየተቀሳቀሱ እንደሚገኙ መረጃዎች ወጥተዋል። ሪያል ማድሪድ በጥር የዝውውር መስኮት ምንም አይነት አዲስ ፈራሚ እንደማያደርግ ነው ፊጂያስ የዘገበው። የ32 ዓመቱ ስፔናዊ ተከላካይ ማርኮስ አሎንሶ እና የ31 ዓመቱ ሰርጊ ሮቤርቶ አዲስ ኮንትራት በባርሴሎና አይቀርብላቸው። የአልኢቲፋቅ ዋና አሰልጣኝ ነው ስቴቨን ጄራርድ ቡድናቸው በጥር የዝውውር መስኮት በድጋሚ የአውሮፓ ክለቦችን በችሎታ እንደሚያጠቃ ፍንጭን የሰጡት። ባርሴሎና በውሰት ላይ ያለውን ፈረንሳዊ ተከላካይ ክሌሜን ሌንግሌን በአስቶን ቪላ ያለው ሁኔታ እንደሚያሳስበው ይታመናል። የ28 ዓመቱ ተጫዋች ገና የፕሪምየር ሊግ ጨዋታ እስካሁን ማድረግ አልቻለም። ሪያል ማድሪድ የ23 ዓመቱን ብራዚላዊ የፊት መስመር ተጫዋች ቪኒሺያስ ጁኒየር ከኮከቦቹ ጋር ያለው ጓደኝነት ወደፊት እንደ ባየር ሚኒክ ካናዳዊው ተከላካይ አልፎንሶ ዴቪስ እንዲሁም የፓሪስ ሰን ዠርሜኑ የፊት መስመር ተጫዋች ኬሊያን ምባፔን ለማምጣት ሊጠቀምበት እንደሚችል ነው እየታመነ የሚገኘው። የቀድሞው የአርሰናል ኮከብ ሳሚር ናስሪ በሚቀጥለው ክረምት የሀገሩ ልጅ የሆነው ኬሊያን ምባፔ ወደ ማድሪድ ከሚያምራ ይልቅ እዛው በፓሪስ እንዲቆይ ምክሩን ለግሶታል። የአትሌቲኮ ማድሪድ አርጀንቲናዊ አሰልጣኝ ዲየጎ ሲሞኔ ከላሊጋው ክለብ ጋር ቢያንስ እስከ 2027 የሚያቆየውን ኮንትራት ማራዘሚያ ለማድረግም መቃረቡ ነው እየተሰማ የሚገኘው። አሁን ደግሞ የቅምሻ መረጃችንን እናጋራችሁ። ቶማስ ሙለር በህፃንነቱ በአንድ የውድድር ዓመት 120 ጎሎችን እንዳስቆጠረ ያውቃሉ ወይ? ቶማስ ሙለር በአካዳሚ በሚጫወትበት ጊዜ ነበር 120 ጎሎችን በአንድ የውድድር ዘመን በማስቆጠር የባየር ሚኒክን ትኩረት መሳብ የቻለው። ቶማስ ሙለር መጽሐፍ እንዳሳተመስ ምን ያክል ያውቃሉ? ሙለር ወጣቶች የራሳቸውን እንዲተኩ እንዲነቃቁ በማሰብ ለወጣቶች ይጠቅማል ብሎ ያሰበውን መጽሐፍ ለዓለም ገበያ ቀርቧል። የመጽሐፉ ርዕስም ማይ ዌይ ቱ ማይ ድሪምስ ክለብ ይላል። ቶማስ ሙለር በጀርመንኛም እንዲሁ ቅጽል ስም እንዳለው ነው የሚነገረው። ቅጽል ስሙ ደግሞ ስፔስ ኢንቨስቲጌተር ወይም ደግሞ የህዋ ተመራማሪ የሚልም ትርጉም አለው። የሚገርመው ግን ቅጽል ስሙን ያወጣው ራሱ ነው። ቶማስ ሙለር በጣም ትሁትና ችግሮችን በፈገግታ የማሳለፍ ትልቅ ጥበብ እንዳለው ይነገራል። ሙለር በአስቸጋሪ ጊዜያት ቢሆንም እንኳን በፍጹም ፊቱ ላይ ሐዘን አይታይበትም። በችግር ጊዜም ሌሎችን ዘና ማድረግና ፈገግ ማለትም ይችልበታል። በዚህም እንግዲህ በብዙ ተጫዋቾችም እንደሚወደድ ነው የተናገረው። ቶማስ ሙለር የዓለም ዋንጫ ከፍተኛ ጎል አስቆጣሪ በመሆን የወርቅ ጫማን በ2010 ማሸነፍም ችሏል። ቶማስ ሙለር ገና በ10 ዓመት እያለ ወደ ባየር ሚኒክ አካዳሚ ተቀላቀለ። አሁንም ከባየር ሚኒክ ጋር እየተጫወተ ነው የሚገኘው። የመጀመሪያ ፕሮፌሽናል ጨዋታውን የሚያደረገው በ2008 ነበር። ቶማስ ሙለር በ2015-2016 የውድድር ዘመን በቻምፒየንስ ሊግ ጨዋታ በ3 ደቂቃ 22 ሰከንዶች ውስጥም ሃትሪክ በመስራት በቻምፒየንስ ሊጉ ፈጣን ሃትሪክ የሰራ ተጫዋች ተብሎ ሪከርድ ይዞ ነበር። ይህንን ማድረግ የቻለው ከባርሴሎና ላይ በነበራቸው ጨዋታ ነው።
የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ አዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለመጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን በአክብሮት እንጋብዛለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በነገው ጧት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኘውናል። ስላደመጣችሁኝ እጅግ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።